الشيطان الرجيم. بسم الله الرحمن الرحيم. تبارك الذي نزل الفرقان على عبده ليكون للعالمين نذيرا. الذي له ملك السماوات والأرض ولم يتخذ ولدا ولم يكن له شريك في الملك وخلق كل شيء فقدره تقديرا. واتخذوا من دونه آلهة لا يخلقون شيئا وهم يخلقون ولا يملكون لأنفسهم ضرا ولا نفعا ولا يملكون موتا ولا حياة ولا نشورا. وقال الذين كفروا إن هذا إلا إفك افتراه وأعانه عليه قوم آخرون فقد جاء በአላህ ስም እናመሰግናለን። አላሁ አክበር። እንግዲህ እንደሚታወቀው ነጃሺ የበጎ አድራጎት ድርጅት የተለያዩ ተፈጥሯዊ የሆኑ ስራዎችና እንዲሁም በተለያዩ መልካም ስራዎች የሚሳተፍ የበጎ አድራጎት ድርጅት ነው። ይህንን በሚመለከት ሌሎች ፕሮግራሞች ይኖሩናል። ኢንሻአላህ ግን ፈጥሩ ስለደረሰ ፕሮግራሞቹን ከፈጥሩም በኋላ ቀጥለን አጠር አጠር ባለ መልኩ ኢንሻአላህ እናቀርባለን። እንደሚታወቀው በቁርአን ተከፍቷል። በመቀጠል ቀጥታ እንደሄደው ወደ ፕሮግራሞቹ ነው። የመጀመሪያ የመግቢያው ንግግር የሚያደርግልን ኡስታዝ አቡበከር አህመድ ይሆናል። ከዛ በመቀጠል ነጃሺ የበጎ አድራጎት ድርጅት መች ተመሰረተ፣ ለምን ተመሰረተ፣ ከተመሰረተስ ጀምሮ ምን እየሰራ ነው የሚለውን ፕሮግራም ይኖረናል። ከዛ ውጪ ደግሞ ሙስሊሙ እንደ ሙስሊምነቱ አጠር ካለ ግንዛቤ ሰፋ ያለ ግንዛቤ እንዲስ ደግሞ ዘካ በሚመለከት በኡስታዝ ማህሙድ ሐሰን ይቀርባል። እንዲሁም ስለ ነጃሺ ቅድም ያላስተዋወቁ ዶክተር ሰማሃን ያቀርብልናል። በቀጣይ ኢንሻአላህ መጨረሻ ላይ ያሉትን ፕሮግራም ማህል ማህል ላይ የገባ እናቀርባለን። አሁን ቀጥታ የምንሄደው ወደ ኡስታዝ አቡበከር አህመድ ወደዚህ እንድትመጣልን በአላህ ስም እንጠይቃለን። ፈለክ ወደ መስኮዋ ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ረመዳን ወደ መጀመሪያው ሱሉስ ጨርሰን ወደ ቀጣይ ሂደት ውስጥ እናልባት እየተጋመሰ እየተጠቃለለም ሄድበት ውስጥ ነው ያለነው። በዚህም አላህ ሱብሃነሁ ወተዓላ ጾማቸውን ከሚቀበላቸውና እንግዲህ እሱ ጋር አርቅ ከሚፈጽሙ ታጅራቸው ከፍ ከሚላቸው ያድርገን። እንግዲህ በዛሬው መድረክ ላይ ነጃሺ በጎ አድራጎት ድርጅት እየሰራቸው ካለቸው ማህበረሰብን ወክሎ
ከሚያደርጋቸው እንቅስቃሴዎች ውስጥ ኃላፊነታችንን በአግባብ እንድንወጣና ግዴታችን ላይ እንድንገኝ ሁላችንም ያቅማችንን እንድንሰራ እድሎቹን ማመቻቸት በሩን መክፈት ነው። ሁሉም ስራዎች በሁሉም አካል አይሰራም። ለነዛ መዳረሻ የሆኑ ሚንሶች ይፈልጋል። ለዚህም ነጃሺ በእኛ በኩል እናንተ ልትሰሯቸው የምታስቧቸውና መሆን ያለባቸው ጉዳዮች ውስጥ እንደ ማህበረሰባችን አጣን ብለን ጎድሎብን ምንመለከታቸው በአገር ደረጃ እየደረሰ ያሉ ፈተናዎች አሉ። አብዛኛው ማህበረሰባችን ተቸግሯል። በተለያየ ጉዳት ውስጥ ወድቋል። እለት ከእለት ሰው ይፈናቀላል፣ ሰው ይሞታል፣ ሰው ይገደላል፣ ችግሮቹ በስተዋል። እነዚህ ጉዳዮች እንዲቆሙ የሁላችንም ዱዓና ጥረት ይፈልጋል። ከዛ ባለፈ ደግሞ ከዛ ያለፈውን ተግባር የተጎዱ ወገኖቻችንን አለኝታነታችንን ቤተሰብነታችንና እስላማዊ ግዴታችንን መወጣት ሰዎች ተቸግረው ሰዎች ተርበው ሰዎች ተጠምተው ሰዎች በተለያየ ህይወት መከራዎችና ፈተናዎች ውስጥ አልፈው እጃችንና አጣጥፈን መመልከት ከንፈራችንን መምጠጥና አንባችንን ማፍሰስ ብቻ በቃ አይደለም። የኛን ድርሻ የኛን ግዴታ የኛን አበርክቶ የምንሰራቸው ስራዎች ደግሞ ዘለቄታነት እንዲኖራቸው በቋሚ የሆነ የማህበረሰብ ለውጥ የሚመጣበትን ሰዎች ከችግራቸው የሚወጡበትና ነገ እነሱ ተረጅ ደረጃ የሚደርሱበትን ነገር ለመፍጠር ያን ስራ መስራት የሁላችንም ኃላፊነት ከመሆኑ አንጻር ነጃሺ ይህንን በፓኬጅ አዘጋጅቶ ነው ሁላችንም እንድንሳተፍበት እድሉን እየፈጠረ ያለው። ከዚህ አንጻር እንግዲህ ኢስላም ሁላችንም በቁርአን ውስጥ እንደምናውቀው በነቢ ሰለላሁ ዐለይሂ ወሰለም ሐዲሶች እንደምንረዳው ይሄ ሰደቃ ስጦታ ለሌሎች መሆንና ኃላፊነትን መወጣት የህይወታችን የመኖራችን ከፍታ ማሳያ ወይም ደግሞ የኛነታችን መገለጫዎች ናቸው። ሰው ሲኖር የሚጨምረው ነገር መኖር መቻል አለበት። ዲኑ እንደሚያስገድደን መኖራችን የሚለካው በምናበረክተውና በምንጨምረው ነገር ነው። በመስጠታችን በማበረከታችን የሆነ ነገር በመጨመራችን ያ ደግሞ እድሎችን በአግባብ ተጠቅመን እኛ የተደራጀና በትክክል ቦታው ላይ ሊደርስ የሚችልበት እድል ሲሮረ ያን ተጠቅመን የማድረስ ኃላፊነት ደግሞ የኛ ግዴታ ስለሆነ ይሄን እድል ነው ያመቻቸ ያለው ነጃሺ። ይሄን እድል ተጠቅመን በዚህ የኸይር ወር በዚህ የበረካ ወር በዚህ የራህመትና የዝነት ወር ብዙ መልካም ተግባራቶች በሚሰሩበት እጥፍ ድርብ በሚሆንበት በአግባብ የተደራጀ የሆነ ማህበረሰብን የሚጠቅም ትውልድን ካደጋ የሚታደግ የምንሰራቸው ስራዎች የልጆቻችንን የወገኖቻችንን እንቢያማብስ በሐዘን የተሰበረ ልቦቻቸውን የሚያክም ተግባር መሆን መቻል አለበት። ረሱል አሚን ሰለላሁ ዐለይሂ ወሰለም ከነብዩ ሰለላሁ ዐለይሂ ወሰለም ሲፋንዱ ይሄ ሰደቃ ነው አይደለም አጅወደናስ ናቸው። በተለይ ደግሞ ረመዳን ሲመጣ ልክ እንደ አውሎ ንፋስ ደራሽነታቸው ለተጎዳው ለሁሉም ማካል ሳይቆም ሁሉንም ባማከለ ደረጃ ይደርሳሉ። እኛ ሰደቃዎቻችን ኸይሮቻችን ሁሉም ጋር እንዲደርስ የኛ ድርሻ ተወተን የሌሎችንም ባንድና ብስና ኃላፊነታችን እንድንወጣ ነው ይሄ ድል እየተመቻቸ ያለው። ይሄን ድል እንድንጠቀምበት ነው እኔ ዛሬ እዚህ ሁሉ ዑለማ ባለበት ብዙዎቻችሁ ለዚህ ኸይር ስራና ለዚህ ዲን ቅርብ ሆናችሁበት ቃል አላህ ቃል ረሱልላህ ይያል ሰፊውን ግዚያችሁን አንወስድም የማፍጠራ ሰዓት እየደረሰ ስለሆነ ትልቁና ወሳኝ ስራ እኛ ጋር ጠፍቶ ያለው ተግባር ነው። የጎደለንን ነገር እንሙላ፣ ዘመን ተሻጋሪ የሆነ ነገርን እናሳርፍ፣ በመኖራችን ዋጋችንን ከፍታችንን እንጨምር፣ ስንኖር የምንታይበት ማንነት መገለጫ ይኑረን። እነከሌ እያሉ ማህበረሰብ አይቸገርም፣ አይጎዳም፣ አያዝንም። ግለሰቦች ታሪክን ይለውጣሉ። እስልምናችን አስተምሮናል። እነ ዑመር ኢብኑ አብዱል አዚዝ በሰላሳ ወራት የመሪነት ዘመናቸው በምድር ላይ ዘካ የሚቀበል ሰው ነው የጠፋው አይደለም። ፍትህ ለሰው ልጆች የሚጨነቅ መሪ ኃላፊነቱን የሚወጣ ማህበረሰብ ተወካይ ሲኖር ይሄው ነው የሚገኘው። ዛሬ ላይ እንግዲህ መሪ ተቋም ድርጅቶቻችን መገኘት ባለባቸው ቁመና ውስጥ መሆን አልቻሉ። እንኳን ለማህበረሰቡ ሊተርፉ ራሳቸው መሆን ያልቻሉበት ደረጃ ነው። አላህ ነገሮችን ለውጦ የምንመኘው እውን ተቋም ስለ ኡማ የሚጨነቁ የኡማን ኃላፊነት የሚወጡ በጣም የተሻለ ስራ መስራት የሚችሉ ጠንካራ ተቋሞች እንዲኖርን ምኞታችን ነው። እንግዲህ እየሰሩ ያሉትንም እያመሰገን እየጠፋ ያለው ነገር ግን ልብ የሚሰብር ማህበረሰብን የሚያሳዝን ከመሆኑ ጋር ያስኪመጣ ድረስ ግን እኛንን ተቋም ግለሰቦች ናቸው ተቋሞች ውክልና ይዘን የምንንቀሳቀሰው እኛ የማህበረሰብ አካል ነን። የወንድሞቻችንን የማህበረሰባችንን ችግር የምንቀርፈው ኃላፊነታችንን የምንወጣው ይሄንን በእንደዚህ አይነት ተቋሞቻችን
እድሎቹን እየተጠቀምን የማህበረሰቦቻችን አለኝታ እንሁን የነሱን ለቅሶና እንባናብስ ሀዘናቸውን እንቅረፍ የሚል መልእክት ነው ያለውና ይሄን እየሰራን በረመዳናችን ከፍታ ረመዳናችንን አላማውን እያሳካን እንድንሄድ ነው መልእክቴን ማስተላልፈው አመሰግናለሁ መልካም የፍጡር ጊዜና መልካም ፕሮግራም ይሁንልን ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ ትንሽ ደቂቃ ስላለች አገሪቷ ካለችበት ትልቅ ችግር አንጻር የዚህ አይነት ስራ የሚሰሩ የሚያሰሩ ያሉ ሰዎች ዋናው ትልቁ ነገር ዱዓ ነው እና እንደነገር ደግሞ ሁላችንም ጾመኛ ለመሻ ረመዳን የተገናኘ ነው በርሻ ረመዳን ደግሞ ዱዓ ሙስተጃብ የሚሆንበት ነው እና ከማካከላችን ኢንሻአላህ ዛሬ ታሰሙላላችሁ ካሰሙኝ የአዲስ አበባ እስልምና ጠቅላይ ምክር ቤት ፕሬዚዳንትና የኦሮሚያ ዋና ፕሬዚዳንት ሀጂ ኢብራሂም እንዲሁም የኢትዮጵያ ቅዱስ ቁርአን ድርጅት መስራች ዛሬ በእንደዚህ አይነት ስራ ለመስራት ሞዴል የሚሆኑን አባታችን ሀጂ መሐመድ አወረጃ መሀል ያሉ ሶስታችሁ ወደዚህ ትመጡና ባለች ሰዓት ሁሉ ዱዓ ታደርጉናላችሁ እኛም አሜን እንላለን። አገሪቷ በጣም ዱዓ የሚያስፈልጋት ትልቅ ሰዓት ላይ ነው ያለነው። ኢንሻአላህ እንግዲህ በጾም አፋችን የምናደርገው ዱዓ የማይመለስ ዱዓ ነው እና አላህ የዛሬው ስብስባችን ለአገሪቷ መፍትሄ እንዲያደርጋት እየተመኘን መሻይኮቻችን እና ዑለማዎቻችን አንድ ወደዚህ መጣችሁ እናስቸገራችሁ ዱዓ ታደርጉናላችሁ። ያው የዚህ የበጎ አድራጎት ሞዴል መሆን የሚችሉት በተለይ ሀጂ መሐመድ አወረጃ ናቸው። ዛሬ ሺህ ወጣት ወደ ትልቅ መሰረታዊ ስራ የሚያስገቡት እሳቸው ስለሆኑ ኢንሻአላህ እነሱም ስለፈቀዱላቸው የዛሬ ዱዓ የሚጀምሩልን ሀጂ መሐመድ አወረጃ ናቸው። ኢንሻአላህ እኛም አሜን እንላለን። ከሁሉ በፊት ሰላም ስራ ያለሁላችን ሰላም ሲገኝ ነው። ብስሚላህ ረህማን ረሂም ሲያገር አላህ ሰላም ይስጣት። ከዚህ ምርግብ ከዚህ ጭንቀት ሁሉ ሙሉቱ እስላሙ ኢትዮጵያ ውስጡ ከዚህ ጭንቀት ሊወጣ አላህ ያድገው። ብስሚላህ ሀይ በአባት በእና ለቤተሰብ ሁሉ ያለው ሽክር ሁሉ አላህ ያስወግደው። በአንጻሩ ደግሞ ይሄ ነጃሺ ማለት መሰረት የኢትዮጵያ መሰረት እስልምና ነው እና ነጋሽ ብሎ መሰረቶ ብዙ ብሎ ስራት እያሰራ ስለሆነ የሁላችን ድጋፍ ስለሚፈልግ ሁላችንም ተረባርበን እንደግፈው። በሌላ በኩል ነጋሽ በተወሰነ ጊዜ ተቋቁሞ የተለያዩ ስራዎች የሰራ ስለሆነ ሊደረስ የሚገባ ነው። አላህ ድጋፋቸው ከኢትዮጵያ እስልምና ጉዳይ በዚህ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዚደንት፣ ከኦሮሚያ ጠቅላይ ምክር ቤት ፕሬዚደንት ትልቅ ውሳኔ ያደረጉ ሼክ ኢብራሂም እዚህ ማዕከላችን ስለሚገኙ በዓል ያደረጉት ነው የሚለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። بسم الله الرحمن الرحيم. الحمد لله رب العالمين وصلى الله وسلم على نبينا محمد وعلى اله وصحبه اجمعين. رجيم لن يسافر على الوقت يدم وقت ساعة تجارة لنا كل جن فتا جن ودكرة لما نسل هلو قربة جن ودى الله لما نسلنا الله عمل لما سملنا بحقرة جن የተንጃባ ቤትን ሙስሊባ አላህ ያስወርድልን። በራሱ ቁድራ በተለያየ መንገድ የተንጃባ ቤትንን ሙስሊባ አደጋ፣ ልዩነት፣ መጣላት፣ መቃጠር አላህ ያስወርድልን። አንድነታችን አላህ ያጠናክርልን። አንድነታችን አላህ ያጠናክርልን። ሙስሊም አንድና አንድ ነው። ሌላ ስሞች ቅጥያ ስሞች ተረታቢ ታርጋዎች የለንምና አላህ ምን ብሎ ነው የጠራን? ወሰማኩም ልሙስሊሚን። በቃ ስማችን ይሄና ይህን ነውና በዚህ ወደፊት የምንጓዝ አላህ አድርገን።
ይህንን አላህ ያስወግድልን፣ ከዚህ ሌላ አላህ ያስወግድልን፣ ዲናችን አላህ ያጠብቅልን። እናንተ ወጣችሁ አላህ ሱብሃነሁ ወተዓላ አላህ ወአለይሂ ወሰለም ዲናችን አላህ ያጠብቅልን፣ ሀገራችን አላህ ያጠብቅልን፣ ወጣቶቻችን አላህ ያጠብቅልን። የነጃሺ በጎ አድራጊ ድርጅትና አምሳያዎቻቸውን ባልደረባዎቻቸውን አላህ ይጠብቅልን። እንዲህ ያሉትን የኸይር ድርጅቶች አላህ ይጠብቅልን። በዚሁ አጋጣሚ ወደ ኦሮሚያ እንድገቡ በዚሁ አጋጣሚ ትግርህን ለመስተራር እወዳለሁ። ማበበር ነው። ነጃሺ ቦኮ አላፊዎች ወደ ሰፊ ኦሮሚያ እንዲመሩ ደግሜ ደጋግሜ ጥሪዬን ለማቅረብ እወዳለሁ። ስለዚህ ከዚህ ድርጅትና ከአምሳያዎቹ ጋር ነንና ሙሉ ለሙሉ ድጋፋችን ከእናንተ መብት ጋር መሆኑን ከበዚሁ ለመረጋገጥ እወዳለሁ። ኢንሻአላህ ቀጥሉ፣ በርቱ፣ ተበራቱ። አላበዛም፣ ጾማችን አላህ ይቀበላል። ወሰለማ ወሰለማ አለዚና ወሐመድና አላ ወሰለ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመዋላህ። አዎ እቺ ሰዓት አላህ ሱብሓነሁ ወተዓላ ዲናችን መቅቡል ከሆነች እቺ ሰዓት ወደ አላህ ፈጣሪያችን ተመልሰን ዱዓ ስናረግ ኢጃብ የሌላት ሰዓት ናትና አላህ ይቀበል፣ አላህ ይቀበል። ረመዳናችን አላህ ይቀበል። ሲያማችን፣ ቂያማችን፣ ሰላታችን፣ ሩኩዓችን፣ ሱጁዳችን አላህ ይቀበል። ዛሬ በዚህ ደስ በሚል መልኩ በዚች ሰዓት ወንድም ከወንድም እህት ከእህት ዑለማዎች ከልጆቻቸው ወጣቶች ጋር ምሁራን ጋር የተለያዩ አካላት ሰብስቦ እዚህ ለመገናኘት ሰበብ ያደረገልን ነጃሺ ድርጅትን አላህ ያሳድገን፣ የሚፈልጉትን ያሰቡትን ያለሙትን የሚያደርሳቸው የሚደርሱበት አላህ ያገኙ። ነጃሺ ድርጅት አብረን ሰርተናል። በጣም የሚበረታታ አምሳያው አላህ ያብዛልን ብለን በዚህ ሰዓት የምንለምንበት ሰዓት ነውና የእሷ አምሳያ አላህ ያብዛልን። እኛ አንድ ሁለት ሶስት ድርጅት ብለን የምንቆጥራቸው ድርጅቶች ሳይሆኑ ችግሮቻችን በመቶ የሚቆጠሩ ድርጅቶች እንዲቋቋሙና አላህ ይሄንን ይወፍቀን፣ አላህ ይቀበለን፣ አላህ ይቀበላችሁ። ነጃሺ ድርጅት የሰራችሁትን በጎ ስራዎች አላህ ይቀበላችሁ፣ በሐሰናት ሚዛን አላህ ይመርቅ ይበላችሁ፣ እኛንም አላህ ይቀበለን። እንግዲህ ቅድም እንደተነሳ ይኸው አንድ ሁነን እንደዚህ ስንሰባሰብ እንዴት ደስ ይላል። አንድነታችንን አላህ ያጠናክርልን። ወአዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ እንዳለ ይህንን ፎቃ የሚያመጣ ሰበቡን አላህ በረዳ አላህ ያገኝ። አንድነታችን ወንድማማቾቻችንን መዋደድ መፋቀር አላህ እንግዲህ በመሀላችን አላህ ይፍጠርልን። በጣም እናመሰግናለን። ጀዛኩሙላሁ ኸይረን ኸይረን ጀዛ። ከፍ እያላችሁ መሀል መሀል ያልደረሰው እናደርሳለን ብለዋሉ፣ ግን ብዙም ሰዓት እንዳይሄድብን መሀላችን እኛና ዘካ በሚል ኡስታዝ ማህሙድ ሐሰን ወደዚህ ትመጣልናለሁ። ኡስታዝ ማህሙድ ሐሰን። ቢስሚላሂ ራህማኒ ራሂም። አልሐምዱሊላሂ ረቢል ዓለሚን። አላሁመ ለከል ሐምዱ ቢል ኢስላም ወለከል ሐምዱ ቢል ኢማን ወለከል ሐምዱ ቢል ቁርአን
لك الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد الرضا اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والنسيان واجعلنا من الراشدين آمين يا رب كرمي ترياچنا كبراچو በጊዜ ስለተገኛችሁ በጣም እናመሰግናለን አላህ ሱብሃነሁ ወተዓላ በልካችን ይሰጠናል በልካችን መሪ ይሰጠናል በልካችን ተቋም ይሰጠናል ሙስሊሙ ተቋም መገንባት አለበት ተብሏል ይሄ ተቋም ነው ትልቅ ተቋም ሁላችንም ከጎኑ ከቆመን ከነጃሺ በጎ አድራጎት ድርጅት ከኢትዮጵያ አልፎ ለአፍሪካ ብሎም ለዓለም ይሆናል እንዲህ አይነት ድርጅቶች ከሀገር አልፈው ለዓለም ይሆናሉ የሆኑም አሉ በሳውዝ አፍሪካ ውስጥ የሚገኙ እስላማዊ በጎ አድራጊ ድርጅቶች ሶሪያ ፍልስጤም በቀጥታ እየሄዱ ነው እርዳታ የሚያደርጉት በደንብ አርገው ስለተደራጁ እንዲህ አይነቱን ተቋም ለመገንባት ደግሞ ኢንፋክ ገንዘብ ያስፈልጋል የተሰጠኝ ድረስ በዘካ ጉዳይ ነው እንደምታውቁት በእስልምና ገንዘብ የምናወጣበት ምክንያት ብዙ አይነት ነው በብዙ አይነት ካታጎሪ ይከፈላል ኢንፋክ ገንዘብ ማውጣት በሁለት ለሁለት ዓላማ ይሆናል አንደኛው እስላማዊ ማህበረሰብ ለመገንባት ሁለተኛው የተገነባ እስላማዊ ማህበረሰብን አጥብቆ ለማቆየት እስላማዊ ማህበረሰብ ለመገንባት የሚወጣው ገንዘብና የተመሰረተን የተገነባ ማህበረሰብ ለመጠበቅ የሚወጣው ገንዘብ ይለያል ዘካ የወጀበው እስላማዊ ማህበረሰብ ከተመሰረተ በኋላ መካ ላይ ነው መዲና ላይ ነው መካ ላይ ግን ዘካ ነበር የሚወጀበው ዘካ አይደለም ካላችሁ ገንዘብ 2.5 አይደለም የተባለው መካ ላይ ያላችሁን በጠቅላላ ስጡ ነው በቃ በቀን በማታ ለወንድሞቻችሁ የምትችሉትን ሁሉ አድርጉ ለምን ግንባታ ላይ ስለሆነ እንግዲህ የኢትዮጵያ ሙስሊም የቱ ጋር እንዳለ ሁላችንም ለራሳችን ጠይቅ እንደ ማህበረሰብ ጠንካራ ሙስሊም ማህበረሰብ አለካል የዘካ ሳንቲም ይበቃል ግን ገና ነን የምንል ከሆነ ግን የዘካ ሳንቲም ብቻ ሳይሆን የምንችለው ሁሉ በማውጣት የመረባረብ ግዴታ ይኖርብናል የምንችለውን ባጠቃላይ አላህ Subhanahu Wa Ta'ala ሰደቃን ምን ብሎታል የአንድ ሰው ኢማን ለመኖሩ ምስክር ነው ትክክለኛ አማኝ ከሆነ ያወጣል ገንዘብ ያወጣል ትክክለኛ አማኝ ከሆነ ነው ትክክለኛ እምነት ግን ከሌለስ ገንዘብ ጋር ሲመጣ ይይዛል ገንዘብ ያጣው በሁለት መንገድ ነው አንደኛው የእስላምን ፋውንዴሽን እስላማዊ ማህበረሰብ ለመገንባት ነው ያ ከፍተኛ አጅር ነው ያለው ከተገነባ በኋላ ከሚወጣው ለዚህ ብሎ አላህ Subhanahu Wa Ta'ala ከፈቱ መካን ከከፈቱ በኋላ ገንዘብ ያወጡ ሰዎችና ከዛ በፊት ያለው አይገናኙም አበደን አለ መጀመሪያ ያወጡት ናቸው ከፍተኛ አጅር የሚያገኙት መጀመሪያ ያወጡት ናቸው አሁንም የኢትዮጵያ ሙስሊም ማህበረሰብ ገና ነው ግንባታ ላይ ነው ያለው የተሟላ የሙስሊም ማንነት የለም የብሔር ማንነት አለ የኦሮሞ ብሔረሰብ የአማራ ብሔረሰብ የትግሬ ብሔረሰብ የሚባል አለ ሙስሊም ማህበረሰብ ግን ገና ነው አልመጣ ገና ግንባታ ላይ ነው ያለው ገና አልተሟላ ጉዞ ላይ ነን ከፍተኛ ርብርብ ይጠይቃል ሙስሊሙን ሊያስተሳስሩ የሚችሉ ስራዎች ላይ እጅ ለእጅ መያያዝ ያስፈልገናል ከዘካ በላይ ብዙ ገንዘብ ያስፈልገናል በጣም ብዙ ስለዚህ ዌልዝ ዲስትሪቢዩሽን ገንዘብን ስናወጣው አወጣጡን በእንደዚህ አይነት ተቋም ላይ ማድረግ አለብን ካወጣን በኋላ ይሄን ተቋም እንዴት ትልቅ ደረጃ እናደርሰዋለን በሚል መረባረብም አለብን በገንዘብ ብቻ አይደለም በሐሳብ ኦዲት በማድረግ በመቆጣጠር ገንዘቡን እንዴት ነው የሚያወጡት ይሄ ድርጅት ገንዘቡን እንዴት ነው የሚያወጡት ይሄ ደም መጠየቅ አለብን መፍራት የለብንም ምን ያህል ወጪ አወጣችሁ እንዴት አወጣችሁ ለምን አወጣችሁ ሐሳብ መስጠት ዘመናዊ አሰራር እንዲሰሩ ማድረግ
ድህነትን በመቅረፍ ላይ ከፍተኛ አስተዋጽኦ እንዲያደርጉ ማድረግ። ይህ ማናደርግ ከሆነ የተጀመረው እስላማዊ ማህበረሰብ ይበታተናል። ዛሬ እንደምናየው በብሔር በዘር በመሬት በገንዘብ ሰዎች የሚጨራረሱበት ምክንያት እስላማዊ ማህበረሰብ ስለሌለ ነው። ቢኖር ኖሮ እቺን ሀገር ከብዙ ነገር እንታደጋት ነበር። ያ የለም። ወንድም ወንድሙን የሚገድልበት ምክንያት ትልቁን እስላማዊ እሴት ስለሌለ ነው። እርስ በርስ መረዳዳት መደጋገፍ የሚለው ይህ ገንዘብ ደግሞ እንደ እስላም አስተምሮ ያአላህ ነው የኛ አይደለም። ለፈተና ነው የሰጠን። ለፈተና ነው። ሀብታሞችን መጠበቅ የለብንም። የተወሰኑ ከተማ ውስጥ ያሉ ግለሰቦችን መጠበቅ የለብንም። እንደ ሰሃቦች ሁላችንም መሽቀዳደም አለብን። በአምስት ብር በአስር ብር በሁሉም ነገር መጠባበቅ የለብንም። አላህ ወፍቆን ጥሩ መሪዎችን ሰጥቶን ነበር። እውነቱን ነው የምናገረው ነው። ሀቁን ነው የምናገረው። መሪዎችን እንወቅሳለን እንጂ ከመሪ የባሰ እኛ ነን ተከታዮች ጥሩ ተከታዮች አይደለንም። ጥሩዎች አይደለንም። መሪዎች 10 ሰዓት 10 ሰግደው እዚህ ሲመጡ ተከታዮች እንዴት አድርገው ነው ከመግሪብ ቁባይላል መግሪብ 10 ደቂቃ ሲቀር የሚመጡት? ምን አይነት ተከታዮች ነን? ከነሱ በፊት እዚህ ተገብኝተን ልንቀበላቸው አይገባም? ውሸት ሊያበቃ ይገባል። እያንዳንዳችን ኃላፊነታችንን እንወጣ። በተለይ ወጣቶች መፈንዳቱ ይቅርብን። ይሄ ዝም ብሎ አንዲት ነገር ሳይኖረን መስጊድ ስንገባ እየነጠረን የምንሄደው ምንም አያዋጣም። ወላሂ ባዶ ነን። ባዶ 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 ምንም ገና ነን። ከዜሮ ገና ምንነሳ ሰዎች ነን። ስለዚህ ይሄ መፈንዳቱ ፋሽን መከታተሉ ሼም ነው ለኛ። ወላሂ ሼም በጣም ያሳፍር ነገር ነው። በጣም ብዙ መስራት ቀንና ማታ እንኳን ብንሰራ የተጣለብን ኃላፊነት በቀላል ልንወጣ አንችልም። ድርቁ ያለው ሙስሊም አካባቢ ነው። መሐይምነት ድንቁርና ያለው ሙስሊም አካባቢ ነው። ሰዎች እየከፈሩ ያሉት ሙስሊም ወንድሞቻችን ናቸው። እነዚህ ማህበረሰብ እንዴት ነው የምናወጣው? በሱስ እያለቁ ያሉት የኛ ወንድሞች ናቸው። በሐሺሽ በድራግ በመናመን አንድም ማገገሚያ የለንም። እንዴት አድርገ ነው የኔ ወንድም በሐሺሽ በድራግ ቢታማ ከዚህ ሱስ የሚወጣበት ማገገሚያ አለን? 50 ሚሊዮን ሙስሊም ነን እንላለን፣ አንድ ማገገሚያ የለንም። ምንም የሙስሊም ሙሁራን ቁጥር በዩኒቨርሲቲ ደረጃ ስንት ነው? 11-12% ነው። ያ ነው ሙስሊም ማለት። ያልተማረ ማህበረሰብ ምንም ዋጋ የለው። በአካዳሚው በሸሪያው ጉራ ብቻ ዋጋ የለው። ከሌሎች እምነት ተከታዮች በስራ ነው መብለጥ ያለብን፣ በስነ ምግባር ነው መብለጥ ያለብን። ኢንፋክት ገንዘብ በማውጣት ነው ተሽለን መገኘት ያለብን። በወሬ በጉራ ፌስቡክ ላይ ኡ በማለት አይደለም። ኖ ተግባር፣ ምድር ላይ ወርደን ስራ መስራት ያስፈልጋል። በተለይ ወጣቶች ወሬ ለሽማግሌ ነው መተው ያለብን። ደክመዋል፣ ታሪክ ያወሩ። ወጣት ግን መስራት ነው ያለበት፣ መሸከም ነው ያለበት፣ መቆፈር ነው ያለበት። ብዙ ኃላፊነት አለብን። አልሞሄም ይሄ ድርጅት በአንድ አመት ውስጥ ባነሰ አመት ባልሞላ ጊዜ ብዙ ስራ ሰርቷል። ሁላችንም ከተረባረብን ብዙ ችግሮችን ይቀርፍልናል። ብዙ ቤተሰቦቻችንን ከክህደት ይጠብቅልናል። ድህነት በጣም ከባድ ነው። ረሃብ ከባድ ነገር ነው። ሰዎች እምነታቸውን አይደለም ጾታቸውንም ይቀይራሉ በረሃብ የተነሳ። ከባድ ነው ድህነት፣ ከባድ ነገር ነው። ካደል ፈቅሩ አይየኩነ ኩፍራን ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ድህነት ሲከፋ ክህደት ደረጃ ይደርሳል ተብሏል። በሀገራችን ውስጥ ያለው ድህነት ኖርማል አይደለም። ኖርማል ድህነት ቢሆን ይታለፋል። በጣም ይዘገንን ነው። በገጠሪቷ ኢትዮጵያ የሚኖሩ ቤተሰቦቻችን የሚኖሩ ኑሮ በጣም ከባድ ነው፣ ዘግናኝ ነው። ንጹህ ውሃ አያገኙም፣ የመጠጥ ውሃ። ትምህርት ቤት የለም፣ ቁርአን የለ፣ ኡስታዝ የለ። የሰለሙ ሰዎች ኡስታዝ አጥተው የሚከፍሩ እኮ አሉ። ሰልመው ኡስታዝ ላኩልን ያስተምረን ብለው ይከፍራሉ እኮ። የሚያስተምራቸው ስለሌለ መሀል ከተማ ላይ ቁጭ ብለን መንፈላሰፉ አያዋጣም። እንደ አፉፋ መሆን የለብንም። እንዲህ ተነፍተን መርፌ ሲነካን ጧ እንደሚለው ያ አይደለም። ሶሊድ መሆን አለብን። በደንብ አድርገን ስትሮንግ መሆን መተሳሰር አለብን። በእስላማዊ ማንነት መተሳሰር አለብን። ሌሎቹ ማንነቶች እንደተጠበቁ ሆነው እነዛም ከነዛ ማንነቶች ወጣ ብለን በእስላማዊ ማንነት እስር ስር ማለት አለብን። ስለዚህ ለዚህ ወሳኝ አሁንም ገንዘብ ወሳኝ ነው። ቁርአን በጣም ብዙ ቦታ ላይ ኢንፋክ አውጡ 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 ይላል። እውነት ኢማን ካላችሁ አውጡ። አሰደቀቱ ቡርሃን
ስጦታ ሰደቃ ማውጣት ምንድን ነው ተባለ? ኢማን ለመኖሩ ምልክት ነው ተብሏል። ሰውየው ውስጡ ኢማን ለመኖር ለሀብታሞችን አይደለም ማውራው ነው። በጣም ዝቅተኛ ገቢ ያለንም ሰዎች በምንችለው ንስጥ አላህ ይጨምርልናል። ባለፈው አመት ረመዳን 100 ብር የሰጠተ በዚህ ደብል መሄድ አለበት። ለሚስኪን አንድ ብር የሚሰጠው ወደ 2 ብር መግባት አለበት። ወደ ድፍን 5 ብር መግባት አለበት። ሁሉ ጊዜ 2 ብር 1 ብር አትስጥ፣ 5 ብር ከዛው ድፍን 10 ብር ድፍን 100 እያልክ የታሰረ 10 ሺህ መስጠት ልመድ። አላህ የታሰረ ይሰጣል። ስቆነጥር አላህ ይቆነጥርባል። ስሰስት አላህ ይዘጋባል። በዛው ሰጪዎች እንሁን። በተለይ በእንደዚህ አይነት ኸይር ስራ ላይ አይናችንን ማሸት የለብንም። እኔ ስለ ሰሃባ ታሪክ አይደለም ነግራችሁ፣ አንድ አገር ላይ ስላገኘዋቸው ሙስሊም ወንድሞች ልንገራችሁ። 2 ሙስሊም ወንድሞች፣ እነዚህ ሰዎች ከባድ አደጋ ውስጥ የገቡ ናቸው ለኢስላም ብለው። ህይወታቸው አስጊ ቦታ ላይ ነው ያለው። ለምንድን ነው ማትጠነቀቁት አልኳቸው። ለህይወታችሁ ለምን አትጠነቀቁም ስላቸው፣ እኛ እኮ ነፍሳችንን ለአላህ ሽጠናል አሉ። ምግብ እየበላን ነበረ። ምን ብሎ ምሳሌ ሰጠኝ። ይሄ ምግብ አየው አለኝ ማህሙድ፣ አሁን ገዝተነዋል። እንደፈለግን ማድረግ እንችላለን። ይህ ምግብ መድፋት እንችላለን። ግማሹን በልተን ግማሹን መተው እንችላለን። እኔም ነፍሴን ለአላህ ሽጫለሁ። እንደፈለገ ያደርገኛል። የፈለገው ነገር ያድርገኝ። ከወር ገቢው 2% ቢሆን ነው ለራሱ የሚጠቀመው። በመቶ ሺዎች የወር ገቢውን ለፊ ሰቢልላህ የሚሰጥ የሰሃባ ታሪክ አለ የምነግራችሁ። አሁን በህይወት ያሉ ሰዎች በህይወት ያሉ ነፍሴን ሽጫለሁ፣ ቢፈልግ ይግደለኝ፣ አላህ ለፈለገው ይስጠኝ፣ ከሸጥኩት በኋላ እሱ ነው የሚጠብቀኝ። አሳልፎ ለጠላት ከሰጠኝ ምን አገባኝ? እኔ ሽጫለሁ ራሴን ለሱ። ኢነላህ አሽተራ ሚነል ሙእሚኒና አንፉሰሁም፣ አላህ ሱብሓነሁ ወተዓላ ከሙእሚኖች ነፍሳቸውን ገዝቷል ይላል። የእሱ ሆና ሳለ ገዝቻለሁ ይላል እሱ። ስለዚህ ያለንም ገንዘብ ራሳችንም ሁላችንም የአላህ ነንና እሱ አላህ ለመሞከር ከገንዘባችሁ አውጡ ይላል። ለመሞከር ቴስት ሊያደርገን ነው እንጂ ወላሂ ያለንን ሁላ ብንሰጥ በቀላል ጀነት አትገኝም። ኸባብ ረዲየላሁ አንሁ እሳት ላይ ተጥሎ ሲሰቃየ ነበረ። የነደደው እሳት የጠፋው ከሞራው ከሰውነቱ የሚቀልጠው ሞራን ያጠፋው። እንደዛ መሮት እሱና መሰሎቹ ረሱል ሰለላሁ ዐለይሂ ወሰለም ጋር ሄደው ምን አሏቸው? ዱአ አድርጉልን አላህ እንዲረዳን አሉ። ጠላቶችን እንዲያጠፋን እኛን የበላይ እንዲያደርግ ዱአ አድርጉልን አሉ። ኧረ ምን ነክቷችሁ አሏቸው። ገና እኮ ነው ምን ነካችሁ? ከእናንተ በስተፊት የነበሩ ሰዎች ከነ ሙሉ ሰውነታቸው ይቀበሩና ግማሽ ሰውነታቸው ከላይ ሆኖ መጋዝ ከጭንቅላታቸው መሀል አድርገው እንዲሰንጥቀዋቸው ይለቋቸው ነበረ። ከእምነታቸው ወደ ኋላ ይሉ፣ ግማሹን ደግሞ አጥንቱን ከስጋው እስኪለይ ድረስ ይቦጭቁታል። ገና ነው ግን ወደዳችሁም ጠላችሁም አላህ ሱብሓነሁ ወተዓላ ይሄ እንዲን የበላይ ያደርጋል። ወላኪነኩም ተስተአጅሉ ግን እናንተ ትቾክላላችኋል፣ ችኩሎች ናቸዋል። እኛም ገና ሳንነካ ብዙ እየቾክን ነው። ቶሎ ድል እንፈልጋለን። ቶሎ ሰላማዊ ሰልፍ ለመውጣት እንቾክላለን። ባነር ለመለጠፍ እንቾክላለን። ምድር ላይ ምንም ሳንሰራ ችኮላ ችኮላ ችኮላ። ዳውን መሬት እንውረድ፣ ግራውንዱ ላይ እንስራ፣ ዳዋ እናድርግ፣ ሰደቃ እናብዛ፣ ፍቅር እናብዛ። በየመስጊዱ ገብተን ወንድማማችነት እናስተሳስር። መስጊድ ገብተን እኮ ስንወጣ አንዳንዶቻችን ገቢዎች ከፍለን ምንወጣ ነው ምን መስለው አኩርፈን ስንወጣ አኩርፈን እንጂ ሙስሊም ወንድሜ ጋር ነው ያለሁት ብለን ተነጋግረን ተቃቅፈን ምናምን አለ ምንወጣው። አላህ 5 አውቃት ሰላት መስጊድ ስገዱ ያለው ልንመካከር ልንነጋገር እንጂ ጎንበስ ቀና ብለን ብቻ ልንወጣ እኮ አይደለም። በቃ መውጫ ቁርአን ስለወረደ ነው፣ ሌላ ነገር አይደለም። ፍኖተ ካርታው በእጃቸው የገባበት ወር ነው፣ ዓለምን ለዓለም ተሐድሶ የሚያደርጉበት። ሶ ኢንፋቅን ቁርአን ደግሞ በጣም አጥብቆ ተናግሯል። አውጡ ደጋግማ አውጥ። ሁላችሁን ሀብታም ብቻ አይደለም ያለው ሁሉ ያውጣ። ዘካ የሚቀበለው ራሱ ከተቀበለው ያውጣ። ሰደቃ የሚቀበለው ከተቀበለው ያውጣ። አላህ ይጨምርለታል። የሆኑ የተወሰኑ ግለሰቦችን አንመልከት። ሁላችንም እንረባረብ። ከተረባረብን አላህ ሱብሓነሁ ወተዓላ ነስር ይሰጠናል። ስለዚህ ዘካ በጣም ተራ ነገር ነች ነው። የኡማውን ችግር አይቀርፍም። እሱንም በትክክል የሚያወጣ አላህ አለ። አላህ አለ ዘካውን በትክክል ማውጣት ይቅርና በሐላል ምን ያህላችን ሰብስበናል አላህ ነው የሚያውቀው። ገንዘቡ ራሱ መጀመሪያ በሐላል እንዴት ተሰበሰበ የሚለው አልሙሂም። የሆነ ሆኖ እኛ ወደ አላህ ከተመለስን የእኛ ጌታ አዛኝ ነው፣ መሀሪ ነው፣ በሩላህ ክፍት ነውና ብዙ ነገር ያደርግልናል። እነዚህ ወንድሞች መሰረት ጥለዋል፣ ከባዱን ነገር አድርገዋል።
ቀላል ነገር አይደለም ከባዱ ነገር ጀምረዋል ስራውን ጀምረዋል ማስቀጠሉ ትልቅ ነገር የማድረሱ የውላችን የኔ ነው ጥሪ እስክጠራ መጠበቅ የለብኝም ቀጠሮ እዚህ ቦታ ከተጠራን ቀድሜ ነው መገኘት ያለብኝ እንደ ሙሽራ 11 ሰዓት ላይ እንዲያልፍ አለ መምጣት ያለብኝ እኔ መጄ ማገዝ አለብኝ ምን ላግዛችሁ ለሰርግ እኮ አይደለም የጠሩን ልጆቹ ሊያገቡ እኮ አይደለም የእስላም ጉዳይ እስከሆነ ድረስ ምንድነው ማግዛችሁ ከጎናችሁ ምን ላድርግ የኔም ዲን ነው የኔ ቤት ነው እኔም ሼር አለኝ እኮ በእስልምና ይባላል እንጂ ዘንጠም ምናምን እንዲየዘነደ ብቻ 11ኛው ሰዓት ቁጭ ብለን ከዛው ምግብ አቅርቦልኝ ብሎ መጠበቅ ሼም ምን አሳፍር ነገር ነው والله በእኔ ወጣቶች ነው በተለይ ወጣቶች እባካችሁ ከተራ ነገር እንውጣ መወዳደር ያለብን በአላህ መንገድ ላይ በመውደቅ ላይ ነው መወዳደር ያለብን አላህን በማስደሰት ላይ ነው ቪትስ በመንዳት ቪኤት በመንዳት ኖ ሼም ነው والله በጫማ መወዳደር ሼም ነው በድምጽ መወዳደር ሼም ነው ኖ አላህን በሚያስደስት ነገር ዝምድናን በመቀጠል የተቸገረን በማብላት ለኢስላም ብሎ በአላህ ብሎ በመሰዋት ላይ ነው እኔ ለኢስላም አለውለት በማን ነው ውድድር መሆን ያለበት ያለኝን ሁሉ ለኢስላም እሰጣለሁ ብሎ በመወዳደር ነው ያለንበት ውድድር ሁሌም ይኖራል ግን በዚህ ተወዳደሩ ወፊ ذلك فليتنافس المتنافسون على الله አብራሮችን የጀነሶችን ከተቀሰ በኋላ በዚህ ላይ ተወዳደሩ አለ ወንዶች በዚህ ነው የሚወዳደሩት አለ እንጂ ፓንክ በዚህኛው ሳምንት እንዲህ በዚያኛው እንደዚህ በመቆረጥ አይደለም ውድድር ኖ ልብስ በመቀየር አይደለም ሰዓት በመቀየር አይደለም ውድድር እንደዚህ አይነት ሰዎችን ማራቅ አለብን አላህን ፍራ ማለት አለብን እንዲህ አይነት ንትርኩስ የሚከተን ጠንቋላ ለምን በዛ ጠንቋይ ለምን በዛ ሰዎች በገንዘብ መሰብሰብ ስለሚወዳደሩ ወንድሞቻቸው ላይ ይቀናሉ ድግምት ይሰራሉ በጀነት ላይ ቢወዳደሩ ግን ወንድሙ ላይ ድግምት አይሰራም አላህ Subhanahu Wa Ta'ala ወይሉ ለልሙጠፊፊን ብሎ ነው የጀመረው ይሄን ሱራ ወፊ ذلك فليتنافس المتنافسون መጨረሻ ላይ ነው ያመጣው መጀመሪያ ላይ ግን ወይሉ ለልሙጠፊፊን አለ ለነዛ ለአጭበርባሪዎች ሚዛን ለሚሰልቡ ወዮላቸዋል የመስለቡ ምክንያት ሚዛን የሚያጭበረብሩበት ምክንያት አላማቸው ገንዘብ ማከማቸት ነው ማውጣት አይደለም ማከማቸት ሌላው ካሁን በኋላ እኛ መሰልጠን አለብን ገንዘብ እናወጣው በፕሮግራም ሆነ አለበት ሰው መጥቶ ስለጨቀጨቀን ብቻ ሳይሆን ለእንደዚህ ድርጅት ይሄን አወጣለሁ ለመስጊድ እንደዚህ አወጣለሁ መመደብ አለብን ገንዘብ ለተለያዩ ፕሮግራሞች ለማህበራዊ ጉዳዮችም ለኢዲኩዌሽንም ለምንም መመደብ አለብን መሰልጠን አለብን ነው መሰልጠን የዘካውንም ሳንቲም ሲወጣልክ እንደዚህ ነው ስምንት አስናፍ ተደርጓል እነዚህን አይተን ለዚህ ብለን ገንዘብ እናውጣ በተለይ አሁንም ለተቋማት እስላማዊ ትምህርት ቤቶች እስላማዊ ኤንጂኦዎች ተቋማት ላይ ገንዘባችንን ብዙ ማፍሰስ አለብን ምክንያቱም ተቋም በመገንባት ከፍተኛ ብር ይጠይቃል ተቋም ዝም ብሎ አይገነባም እውቀት ይፈልጋል ጉልበት ይፈልጋል ወንድሞቻችን እውቀትና ጉልበታቸውን ካፈሰሱ እኛ ደግሞ በገንዘብ ነው እናንተ ገንዘብ አታውጡም እኛም እንፈልጋለን እንጂ ሼር ማድረግ ብለን በዚህ ማውጣት አለብን አስረዘምኩኝ አላህ Subhanahu Wa Ta'ala ሁላችንም ለخير ነገር ይወፍቀን ነው ማለት አላህ ለخير ነገር ይወፍቀን ወደ ትክክለኛው መንገድ እንመለስ አላህ Subhanahu Wa Ta'ala ከኛ ወዶ እንጂ ከዚህ ዓለም እንዳንወጣ አላህ Subhanahu Wa Ta'ala መጨረሻችንን ያሳምረው ወሰላሙ አለይኩም ወራህመቱላሂ ወበረካቱ በመሃል ዶክተር ሰማሃር ወደዚህ ከመስገባቴ በፊት ኡስታዝ አብዱል ፈታህ ወደዚህ ተመጣለ ሰላሙ አለይኩም ወራህመቱላሂ ወበረካቱ ያጅባል ኮ ሰላሙ አለይኩም ወራህመቱላሂ ወበረካቱ ያው ኢንሻአላህ ብዙ አልናገርም ትንሽ ስላፈረኝ ያው ኢንሻአላህ ሁለት ነጥብ ነው የምናገረው አንደኛው ሁላችንም በዱንያ ላይ አላህ ምን ሰራችሁ ነው የሚለን በዚህ ቀን ምን ሰራችሁ ነው የሚለን ምን አደረጋችሁ ነው የሚለን ስለ ነጃሺ ከመናገሬ በፊት አምስት ነገር ነው የምናገረው خير ስራ አንድ ሰው ሲያመጣልህ ብቻህን ስራው አልቻልክም ሰዎችን ሰብስብና
ከሰውስ ጋር ስራው አልቻልከም የሚሰሩ ሰዎች ኸይረኛ ሰዎችን ጠቅም 3 አራተኛው አልቻልከም ዱዓ አድርግ ዱዓ አድርግ ዱዓ ብቻል ሰራህም ከሰው ጋር ማልሰራህም የሚሰራ ሰው ማልጠቅምክም ዱዓ አድርግ አላህ ወፍቀኝ አላህ ወፍቀኝ ዱንያ ለዓለም ላይ ቁጭ ብዬ ምንም ሳልሰራ እንዳልሞት ብለ ዱዓ አድርግ አራተኛው አምስተኛው ማለቴ አታደናቅፍ ሸይጣን አታደናቅፍ የኢትዮጵያ ውስጥ እስልምና የሚሰሩ ሰዎች የሚንቀሳቀሱ ሰዎች ሌላ አካል ነው ታላቸው ይስኛለ ያቃል አላህ ያቃል አላህ ሁሉንም ያቃል እያንዳንዳችን የሚሰሩ ሰዎችን አብሽር አይዞ ይያል ዱዓ ያረግን አብሽር ብንል ሞራል ነው ሞራል ሽክራን ጀዛከላህ ነብዩ ምናሪ ሰለላሁ ዐለይሂ ወሰለም من صنع لكم معروف خير سران سو ابشر بلوت كفلوت ولتاون አልቻላችሁም جزاك الله بلوت ايهኛ ተቀምተናል ግን الله قران ስታነበው عافያ ስለሚሰጥ ይሄን القران ايا قرچው በዱዓ ዘጋዋለሁ ሰብሰብ ስለሚያደርግ ነው الله ይሄን القران ايا ويطعمون الطعام على حبه مسكينا ويتيما واسيرا مجبن ميابلو مسكينا لمسكين ويتيما ليتيم واسيرا لمركنيا انما نطعمكم لوجه الله انياكم منابلو لا الله نو لا نريد منكم جزاء ولا شكورا مسكانا من دم نفلقم إنا نخاف من ربنا يوما عبوسا قمطريرا الله فيت يا ميكوتابت كان الله بزي بزي كان سويت على بالو منا بلو الله يكون عنده فيت بتام يا بني ادم فيت كم ستر بلو يمدنكتبت كان اللهنا يانن كنفرتو ميابلو قالو يانن كنفرتو يابلو سويت ولقاهم نذره قراو انجي وسرورا فيتو برهان يونال በጣም ኑር ይሆናል ለምን ቅራው የሚከተለው አያ በአማርኛ ብለግር አብዱል ፈታ አለ ለምትለው ቅራው ወጀዛሁም ቢማ ሰበሩ ስለታገሱ ስታደራጅ ችግር ነው ስትሰበስብ ችግር ነው የቲም ጋር ስታማክር ችግር ነው ስትሄድ ችግር ነው ያ መሃል ይሰድባል ምን ይላል ስም ይሰጣል ይሄን ሁሉ አልፈት ሄዳለ ጀዛአን ቢማ ሰበሩ ጀነተን ወሐሪራ አላህ ጀነተን ይሰጣል ይሄ ብቻ ነው እንዴ ቅራው ወይጣፉ عليهم بيانيه من فضه واكواب قال ببرتقو ይዞራሉ ካዲሞ ጀነት ላይ አብሽር ጣጣ ይሉታል متكئين فيها على الارائك لا يرون فيها شمسا ولا زمحريرا قاتلو برد ما ينكاتشو بوتا لاي طرو بوتا لاي قلت لالو يمي تاقلسو سووت انداي مسله خير سرا مسلات والله كبادنا والله كبادنا خير سرا مسلات حاسدو مكانيو ببره لاي تقري مفتر فلابت اندي مثلو بوتا اتا اندي جرباو اتنا አረ በጣም ብዙ ሆነ የሚሉ አሉ። እነዚያን ሁሉ አልፎ የሰራ ሰው ነው። እነዚያን ሁሉ አልፎ የሰራ ሰው አላህ ምን ይሰጣዋል? ዱንያ ላይ የታለ የቲም? የታለ ውሃ የጠማው? የታለ ችግረኛው? ብሎ በየቦታው የሚዘረው ሰውዬ ነገ የቂያማ ቀን ፍራፍሬዎች ወደሱ ይመጣሉ። ወዳኒየተን አለህም ዝላሉሃ ወዙልለት ቁጥፉሃ ተዝሊላ
ትላንትና እሱ ነበር ሄዶ ምስኪን የሚሰጠው ዛሬ ግን አትክልቱ እሱን እየፈለገ ብላኝ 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 ይለዋል እኔም ብላኝ የቲም ትፈልግ ነበር ትግራይ ትፈልግ ነበር ምስኪን ትይድ ነበር እኔም ብላኝ ይለዋል ይሄ ብቻ ነው እንዴ አሊየሁም ሲያቡ ሱንዱስ ወይስተብረክ ወፍራም ሐር ቀጭን ሐር አላህ ያረብሳቸዋል وكان سعيهم مشكورا وكان سعيهم مشكورا نوبل سلماتاتشو ايهي سلو هنا نويلال يا مجمرا سرا منم الله با يغرالن ادنا قافي الله يارغن امين بل ادنا قافي الله يارغن ادنا قافي الله يارغن والله سنت خير يسرو وندموت بيكفلا هاغرو بيغطرو بيتاچون شتو ንብራቸው ስጠው ለአላህ ብለው አድረው ጾመው ተንከራተው የሚሰሩ ሰዎችን ሞራል እየመታን የምንሰብር እኛ ነን በማናቀው በፌስቡክ በወሬ والله ቂያማ ቀን እንገናኛለን ሁሉም ቂያማ ቀን ይገናኛል ስለዚህ ወደ ፕሮግራሙ ስመጣ ነጃሺ ይሄ የነጃሺ መልእክት ላይ እንደምታውቁት የውሃ ጉድጓድ ሁለተኛው ትምርት ቤት መስራት እክምና መስራት በዚህው አጋጣሚ በጣም ሁሉ ጊዜ የማስተዋውሳቸው ታሪክ ቢደብቃቸው የሚወጣ ሼክ መሐመድ አወረጃ ነጃሺ ሁለገብና ማስተልጠኛ የዛሬ 19 አመት ዶክተር ጀይላን ዳይሬክተር ሆነው ሁለት አመት ፍሪ ላይ ኩልያ ከፍተው በነጃሺ ስም በዛ ጊዜ የተሰራውን ስራ የጀመረ خلق ነውና አላህ ያታችሁን አላህ ያቆየው ዛሬም ይሄን የነጃሺ ነገር ላይ ሲንቀሳቀሱ ነሰብሃ ይሄንን ጀማዓ የበላይ ጠባቂ ኡስታዝ አቡበከር አህመድ ሆኖ ይሄንን ስራ ሲሰሩ ነጃሺ አልሰለመም ሚል ጆሮ ጠማማ አለ ሚያቃጥለን አላህ ቃጠሎ ያስገባበት ዓለም ሰልሟል ብሎ ዓለም አውቆት ታሪክ የሰራለት እንባው ያለቀሱ ስራ ተልካይ በተጀመረለት ነጃሺ የሚባል አልሰለመም ብሎ አፉን ሞልቶ የሚናገር የተዋረደ ሰው አለ የተከበረ ሰው የተዋረደ ሰው አለ ነጃሺ አላህ የነጃሺ ስም ሀይ ስናደርክ ታሪክ ቱርክ ሀገር ሂድ ነጃሺ ነህ መርሐበን ቢላል ነህ መርሐበን እኛ ምን ንቀው ቢላል እኛ ምን ንቀው ነጃሺ ይሄንን ነው ነጃሺ እኮ የፍትህ ባለቤት ነው ነጃሺ እኮ የአድል ባለቤት ነው ነጃሺ እኮ እኔ ይሄንን ሽመት በቸግሬ ነው እንጂ ጫማውን በጠረኩለት ብሎ እኮ የተናገረ ሰው ነው ነጃሺ እኮ ታሪኩን ያወቀን ጊዜ እኛ ስለረሳነው ሌሎቹ ይባስም የናንተ አይደለም አሉ ጉድ አንተ ወረወርከው ማን ያነሳልህ አንተ ወረወርከው ማን ያነሳል ስለዚህ ነጃሺን እናገስ በተቻለ አቅም ሐቂቀተን والله በጣም ስላመመኝ ነው ያው ኢንሻአላህ የነጃሺን ዒል የነጃሽን ተቋም እናገዝ መሰል ድርጅቶችን አብስር እንበል አይዞህ እንበል ችግራችንኛ ምንድነው በደንብ እንዲወጣ እናረጋውና መሰላሉን ዞር እናረጋለን እንዲወድቅ አይዞህ አንልም ችግራችን والله ችግራችን አይተናል ስለዚህ አሁንም ጀዛአን ቢማ ሰበሩ ታገሱ የመጠረሳ ያጅ ፕሮጀክት ውሃ ነው ውሃ وها اتت وها نبي صلى الله عليه وسلم بهيوتي يالاچو مندي ندس يميلاچو صدقه علاچو الماء وهالو وها مندنا وها انت ولي افسكو ازيغا وها متتاله واتر از لايف سنو اندي وجعلنا من الماء كل شيء حي الله بوهنا هيوتن يزرعو وها غرغواد بيكفل هاغرو بيكفل كتمو بيسفرو وها نوطا والله وها نوطا انيا اندمثالي مناغرو زاري عند اهل الخير اغنشالو مسجد عمر بن الخطاب الشيخ محمد ابو المياسروت 350 متر لاي وها يوطال ل 150 عام ياغلغلال انت متنورو 50 عام نو وينم دغمو ከሞትክ በኋላ ሐዋላ ይላክልሃል ስለው በአላህ ለሰው እንዳሰጠብኛል አንድ ሰው ከሞትክ በኋላ ይላክልህ አጅር ከሞትክ በኋላ ይላክልህ አጅር ነው እኔ والله በህይወቴ የምቀነው الشيخ عبد الرحمن السميط
ረሂመሁላህ ኩዌታዊ ሰው ነው። አሸክ አብዱራህማን ሱመይት 11 ሚሊዮን ሰው ያሰለመ 5000 ምናምን ጉድጓድ ያወጣ አንድ ቀን ስብሰባ ላይ ምንድን ያለው? ወላሂ በአሁኑ ሰዓት አለ ቦርድ ላይ ምንድን ያለው? አላህ በአሁኑ ሰዓት እዚህ ስብሰባ ላይ ደረቴን ከፍቶ ቢያሳያችሁ አፍሪካ ሀገር ላይ ውሃ የጠማው የቱ ነው ብሎ ጭንቀቴን ያያል እንጂ ሌላ ነገር አያገኝም ማለት። 11 ሚሊዮን ሰው ያሰለመው አንድ ቀን ማይክሮፎን ያላትም ዳዋ በስራ ነው፣ በኸይር ስራ ነው፣ በኢህሳን ነው፣ ኸይር መስራት ነው። እኔ ግን ማይክሮፎን በመያዝ እንጣደፋለን። ስራ እንስራ፣ ስራ መስራት፣ ውሃ እናውጣ፣ ገጠር ላይ ውሃ እናውጣ፣ ከተማ ላይ ውሃ እናውጣ። አላህ ደግሞ ውሃን እስላም፣ ክርስቲያን፣ ካፊር፣ ትንሽ ትልቅ፣ እንስሳ አይልም፣ ሁሉም ይጠጣዋልና አደራችሁን ውሃ ለዋላ ዝግጁ ናችሁ? ምነው ዝም አልክ? እምቢ ካልክ ሌላ ያወጣልሃል፣ ያስከፍርልሃል። አውጣ፣ ወላሂ አውጣ፣ አውጣ። ብታወጣ ኸይር አለው። ወላሂ ወቅፍ ማለት እሱ ነው። እና እንደው አብሽሩ ነው ምለው። አበዛህ አበዛህ ነው የሚሉኝ፣ ሁሌ ገርገራ ሰዓት ነው የሚሰጡኝ። አላህ ሰላም አላህ ያምጣልን፣ አላህ ሰላም አላህ ያምጣልን፣ ኢትዮጵያ ሰላም አላህ ያርጋት። አረ አሚን በሉ። ትላንትና የአዲስ አበባ እስልምና ጉዳይ ለዑለማዎች መነሻ ደሞዝ 5000 ብሏል። አላህ ኸይር ይመዝግብላቸው፣ ኸይር ይመዝግብላቸው። ወላሂ ምንም ነገር የዑለማ አይታይም ነበር፣ ምን አይልም ነበር። እንደዚህ አይነት የሚሰራን ሰው አይዞ አብስር ስትሉ ይቀጥላል። ምን ሰራ አላህ ያርገን። ሐውድ አላህ ያጠጣን፣ ተስሊም አላህ ያጠጣን፣ ሰልሰቢል አላህ ያጠጣን። አላሁመ ሰሊ። ኡስታዝ አብዱል ፈታ በአላህ ስም እናመሰግናለን። ኢንሻአላህ እንግዲህ በጣም ሰዓቱ ይሄዷል። ዋናው መልእክት እስካሁን አልተላለፈም። የማንቂያ ደውል ነበር እስካሁን እየተደረገልን ያለው። ዋናው የነጃሺ የበጎ አድራጎት የቦርዶች ዋና ሰብሳቢ የቦርድ ዋና ሰብሳቢ ዶክተር ሰመሃ ለምን ተመሰረተ፣ መቼ ተመሰረተ፣ ከተመሰረተስ ጀምሮ ምን ሰራ የሚለውን ኢንሻአላህ በእሱ በኩል ያለው መልእክት ሁላችሁ ወደዚህ እንዞሩና ዋና የመጣንበት ዓላማ እሱ የሚያስተላልፍልን ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው በቅድሚያ ጥሪያችንን አክብራችሁ የኢፍጣር ሰዓታችሁን ሰውታችሁ ከቤተሰብ ጋር ከቤተ ዘመዳችን ጋር በዙሪያችን ካሉ ሰዎች ጋር በጣም ውድ ጊዜያችን ነው ኢፍጣር ታይማችን እና ይህንን ሰውታችሁ እዚህ በመገኘታችሁ በመጀመሪያ ምስጋናዬን አቀርባለሁ። ያው ሆኖም አንድ ነገር ማስተዋል እንችላለን። በዚህ ሁኔታ ላይ እኛ አንድ ቀን ጾመን የምግብ ሰዓታችን ለደቂቃዎች እና ለሰዓታት በመዘግየቱ ምክንያት የሚሰማን በጣም ከባድ ስሜት አለ። ይህ ስሜት ረሃቡን አለመቻል፣ አለመታገስ ብቻ ሳይሆን አንዳንድ ጊዜም ወደ ቁጣ ዘኖ አላስፈላጊ ነገሮችን ሁሉ ለማድረግ ይጋብዘናል። አንድ ነገር ግን እናስተውል። 30 ቀን ብቻ አይደለም አመታት በረሃብ ውስጥ የሚያሳልፉ፣ አመታት ምግብ የማያዩ፣ አመታት በዚህ አይነት ስሜት እኛ በነበርንበት የረሃብ ስሜት ላይ የሚቆዩ እጅግ ሚሊዮኖች ከጀርባችን አሉና ሐቂቃ ከዚህ ምግብ መብላትና ማግኘት ጀርባ ይህንን ቁም ነገር ብንወስድ በጣም ደስ ይለኛል። እንደማንም ግን ለተፈጠረው ነገር እጅግ በጣም ይቅርታ ጠይቃለሁ። በጣም ባጭሩ ነው ስለ ነጃሺ የማወራው። ነጃሺ የበጎ አድራጎት ድርጅት የድርጅቱ መግለጫ ይህን ይመስላል። ነጃሺ የበጎ አድራጎት ድርጅት በ2012 ሐምሌ ወር ላይ ከማህበራት ማደራጃ ኤጀንሲ ከሲቪል ማህበረሰብ ማደራጃ ኤጀንሲ ቀጥታ ፍቃድ አግኝቶ የተቋቋመ ድርጅት ነው። በሁሉም የሀገራችን ክፍል ሰብአዊነትን መሰረት ባደረገ መልኩ ብሔርን፣ ቀለምን፣ ዘርን፣ ቦታን፣ ወገንን ማንንም ሳይለይ የሚያገለግል የበጎ አድራጎት ድርጅት ነው። ይህ ድርጅት የተቋቋመው በእርግጥ ከዚህ በፊት የተለያዩ የበጎ አድራጎት ተግባራትን በፍቃደኝነት ሲሰሩ በነበሩና እኛ በግላችን የምናደርገው አስተዋጽኦ ከእኛ አጀል ጋር ከእኛ እድሜ ጋር የሚቆጠር እንጂ የሚሻገር አይደለምና ሰምሃር ቢያልፍ፣ አዱኛው ቢያልፍ፣ ዲኑ ቢያልፍ፣ ኤልያስ ቢያልፍ፣ ኡስታዝ አቡበከር ቢያልፍ የሚያልፉ ብዙ ኸይሮች አሉ። ስለዚህ ከዚህ መማር የምንችለው ቁም ነገር ምንድን ነው? የሁላችንን ኃይል ሰብስበን ተቋም ማድረግ ከቻልን ግን ተቋም ዘላቂ ነው፣ ተቋም ተሻጋሪ ነው፣ ተቋም ሲስተምን መሰረት አድርጎ የሚሰራ ነው እና ስለዚህ ወደ ተቋም መጣራት እጅግ በጣም የተሻለ ነው ከሚል ፋና የተነሱ ወንድሞች ያቋቋሙት ድርጅት ነው። በመሰረታዊነት ትምህርት፣ ጤና፣
የሰው ሰራሽና ተፈጥሮ አደጋዎችን መከላከል መቀነስ ለነሱም ፈጣን ምላሽ መስጠትና በሁለንተናዊ መልኩ ወጣቶችን ሴቶችን ህፃናትን የበለጸገች ሀገር እንዲኖር ለማድረግ የሚሰራ ድርጅት ነው መቀመጫው አዲስ አበባ ላይ ነው ማለት ነው የድርጅቱ መፈክር አንድ ነው አንዲትን ነፍስ ህያው ያደረገ ሰው የሰው ልጅ በሙሉ ህያው እንዳደረገ ይቆጠራል ምንድነው መንፈልገው እንደነጃሽ እንደነጃሽ የምንፈልገው ይቺ ሀገር ፍጹም ማህበራዊ ፍትህ የሰፈነባት ጠቃሚ ባህልና ማንነቶቿን እና ሴቶቿን የተጠበቀች ሁለንተናዊ እድገትን በማህበራዊ ኢኮኖሚያዊ መንፈሳዊና አስተዳደራዊ ዘርፍ ላይ የተላበሰች የበለጸገች ሀገርን መመልከት ነው ለዚህ ድርሻ ደግሞ እኛ አንድ ጡብ ነው የምንጥለው ያንን ጡብ መጣል ነው ፍላጎታችን ይህንን ዓላማ ይዘን መንቀሳቀስ ከጀመርን ከሐምሌ ወር ጀምሮ እጅግ በጣም ብዙ ስራዎች ተሰርተዋል ምናልባት በሲቪል ማህበረሰብ ማደራጃ ኤጀንሲ ውስጥ አግራሞትን ጥያቄን ከዛ ማለፍ ሲል ደግሞ በዚህ ጊዜ ውስጥ ይሄን ነገር እንዴት አቺቭ ልታደርጉ ቻላችሁ ከጀርባችሁ ምንድነው ያለው የሚልን ጥያቄ ያስነሳ ስራ ነበር የተሰራው ያው ወደ ሽልማት ፕሮግራማችን ከመሄዳችን በፊት ትንሽ ለእንደዚህ አይነት ቅስቀሳ ቦታ የገጠመን መናገር ለእናንተ በጣም ጥሩ ነውና የዚህ አይነት ፕሮግራሞች በሚደረጉበት አንድ ትልቅ መድረክ ኦንላይን የሚከታተሉ እህቶቻችን ነበሩና አንድ እህታችን 200 ሪያል ብላ ተነይታለች የሚጽፉት ልጆች ደግሞ ታች የሚጽፉት ልጆች 1000 ሪያል ብለው ደግሞ ይጽፉታል የ800 ሪያል ልዩነት አለ እቺ ልጅ 200 ሪያል በመጥለቅበት ጊዜ ያን የሚሰበስበው የነበረው ልጅ አይ 1000 ነው ያልሽ ይላታል አይ እንደዛ ከሆነ እኔ የነየትኩት 200 ሪያል ነው እናንተ የጻፋችሁት 1000 ሪያል ነው እንግዲህ ይሄንን 800 ሪያል የሞላው አላህ ነውና ሙሉት አሁን 300 ሪያል ጨምራለሁ 500 ሪያል ነው 500 ሪያል ደግሞ የሚቀጥለው ደግሞ ሲቀበል ሰጣለሁ ያለችው ይሄን በደንብ አስተውልኩት የሚቀጥለው ደግሞ ሲቀበል ነው ሰጣለሁ ያለችውና ዛሬ የገንዘብ ችግር የለም የአባት ችግር ነው አላህ አባት ይስጠን ገንዘቡን በተቻለ መጠን ትክክለኛ ቦታ ማዋል ማለት ወላሂ ይሄ ነው ዛሬ በመስጊድ በበጎ አድራጎት ድንገት ሰማሃር ከመጨናነቁ አንፃር እንጂ ይሄ ሁሉ ስራ ተሰራ ሲባል ማን እንደሰራው ልንገራችሁ ማጆሪቱ ሞባይል እየወደቀባት አረብ ሀገር ምሰራ ሴት ናት እንቅልፍ አስቸግሯት ሞባይል ይወድቅባታል እንቅልፍ በጣም አስቸግሯት እሷን አድርግ ገንዘብ እየላከች ጉርጓዷ የምታስቆፍረው ዛሬ ግን ለዱንያና ለፖለቲካ ትርፍ ተብሎ የሚከፈለው ገንዘብ ስናይ ወላሂ በጣም ከባድ ነውና አላህ ከዚህ ፈተና ሁላችንም አላህ ይጠብቃል በመቀጠል ቀጥታ ወደ ዱዓውና ወደ ሽልማቱ እንሄዳለን እንግዲህ የመጀመሪያው ተሸላሚ ባቡል ኸይር የበጎ አድራጎት ድርጅት ባቡል ኸይር የበጎ አድራጎት ድርጅት ተሸላሚ ሐናን የለችም እሺ ወጣለች ተወካይ ኤልያስ ተቀበልላታ ኤልያስ ተቀበልላት ባቡል ኸይር ባዶ ሆድ አጥቶ የሚወጣ ድርጅት ነው አልሐምዱሊላህ ከትዳራቸው ሰዓታቸው ቀንሶ የሚያበሉ እህቶቻችን ናቸው አላህ ይጠብቃቸው አላህ ይከበላቸው አላሁ አክበር ባቡል ኸይር አልአማና የቲሞችና ችግረኞች መረዳጃ የኢትዮጵያ ቅዱስ ቁርአን ድርጅት ጸሐፊ የቲሞች አባት ያደረገ ያለ ወንድማችን ነው አላህ ይጠብቀው ኡስታዝ አብዱልፈታ ሙስጠፋ ከፋ ጋር ከፋ ያለ አብሽሩ ወጪ ነው ማጣፍ ነው ወሎ ላህ ያ ወድር ሆኖ አይቀርም አልአማና ሁቡ ላይታሙ መሳኪን አብዱልፈታ ፋውንዴሽን በቅርቡ ተጠቁ ኢንሻአላህ አላሁ አክበር አላሁ አክበር ኢንሻአላህ ዛሬ እንግዲህ 100 ወይም 98 150 ማናስቀየም እንደው ቢያንስ ይካብሳሉ ሳይከፋቸው ነው ኢንሻአላህ የሚሄዱት ብለው ኤልያድ አውዲን ወላሂ ትልቅ ትልቅ ከሚባለው በላይ ከተጠበቀው በላይ መስተንግዶ ያደረጉት አላህ ደግሞ እንዲሽ የስራ ክላስ ያለው መሰለኝ እንደው ስጠረጥር ያልጠበቁት ሰው ነው የመጣላቸው አይመጣብልንም እያሉ በጣም የሚጠብቁት ሰው ሳይሆን ከጠበቁት በላይ ነው የመጣላቸው ምንም አትጨነቁ እያሉ በራፍ ላይ የፕሮግራሙ አካል ነው እንጂ የሚመስሉት የአዳራሹ አካል አይደለም የሚመስሉትና መለመሽኩሩ الناس ላይሽኩሩ الله ነውና ሰውን ያላመሰገነ አላህን አይመሰግንምና
ከኤላና ሆቴል ተወካይ ያው የራሱ ስለሆነ አላኩል ያለ አቅም ስሙ ስታንዱ ቱርኪ ማግ ነገር ግን እጃሽን ለመባራጎ ድርጅት ሲቋቋም በሐሳብ ያላችሁን እንደ በማካፈል ከኛ ጋር ሆኖ ይሄ ድርጅት ኦን እንዲሆን ቁመና እንዲኖረው ያሉብን ችግሮች እንዴት አድርገን እየፈታን እንደምንጓዝ ሙሉ በሙሉ ዝግጁነት ልባቸውን ግዚያቸውን ሁለመናቸውን ሰጥተውን ከኛ ጋር ስለነበሩ ነው ይሄንን የምስጋና ወረቀት እየሰጠን ያለ ነውና ይሄን የምስጋና የምስክር ወረቀት እንሰጣው አሁን ለለውጥ ምስራ የልማትና መረጃ ማህበር ዋና ኃላፊ ለሆነ ለኡስታዝ ምሩት ወኪል ነው። ለኔም አላሁ አክበር ምን ነው ረሳችሁ? እሺ ኢንሻአላህ ፕሮግራማችን የምንዘጋው ኢንሻአላህ ዱዓ አድርገውልን ወደ ያጃችን አላህ በሰላም ቤታችን አላህ ያድርሰን ብለን እንሄዳለን። ለሐጂ እድሉ ሰጣለሁ። አሜን ጋቱ ማፋ አጃች አንድ ያ ረቢ ጠብቀን ከሸረኛ ከመንቀኛ አቁፋኛ ያ ረቢ ቢጠብቀን ያ ረቢ ምን ሰራ ስራዎችን በጠቅላላ ያንተ ዋርግልን አሜን። እነኚህ ወርቃማ ወጣቶች ያ ረቢ ጠብቅልኝ አሜን። ያ ረቢ ጠብቅልኝ በየጊዜ ወቅቱ በሚቀያየር በሰዓትኛ ለራሳችን ሳይሆን ለእናንተ ነው መሰራ። አላህ ይጠብቃችሁ አሜን። አላህ ይጠብቃችሁ አሜን። ከሸረኛ አላህ ይጠብቃችሁ ከመቃኛ አላህ ይጠብቃችሁ ከፈልፈላ አላህ ይጠብቃችሁ ከወንጀላ አላህ ይጠብቃችሁ ከአከፋፋ አላህ ይጠብቃችሁ አሜን። አው አከፋፋ ምን መስጂዱ የአላህ ነው። መስጂዱ የአላህ ነው። ሁላችንም የአላህ ባሮች ነን። ከፈልፈላ أعوذ بالله من الشيطان الكفاوتون الله يأكنا لن عندنا النابة عندنا من قتل الله هرقل بسرنا وصرا بركة الله هرقل لن بسيطو جاتشين لوندو جاتشين لورناتو جاتشين لأباتو جاتشين الله بركة هرقل كسرنا وصرا الله يتكبل وصلى الله وسلم على نبينا محمد وعلى آله وصحبه.